በኢትዮጵያ የትንሣኤ ዘመን ማለትም ንጉሥ ቴዎድሮስ በሚነግስበት ዘመን እንኳን ሰውና ሰው፣ አንበሳና በሬ፣ በግና ተኩላ እንኳን በአንድ ላይ ይውላሉ እያሉ የትንቢት መጽሐፍቶቻችን ይነግሩናል። አሁን ባለንበት ጊዜ ያለነው ሰዎች ደግሞ በጥላቻና በቂም በቀል ልባችን የጠቆረ ከመሆኑን ባሻገር ቀጣዩ ትውልድ ይበልጥ የሚጠላላበትና እርስ በርስ ለበቀል እንዲፈላለግ የሚያደርግ ክስተት በአሁኑ ወቅት እየተከናወነ ይገኛል። አባቶቻችን እንደነገሩን ደግሞ የኢትዮጵያ ትንሣኤ ጊዜው ደርሷል። በቀረው ጊዜ ውስጥ ይህ ሁሉ የጥላቻ፣ የሐሰት ትርክት፣ የዘር ጭፍጨፋና የእርስ በርስ ጦርነት እንዴት ከትውልድ ልብ ውስጥ ሊፋቅ ይችላል? እንዴት ነው በንጉሥ ቴዎድሮስ ዘመን ሁሉም ሰው ሊፋቀርና ሊዋደድ የሚችለው? ትውልዱ እንዴት ብሎ ያለፈውን ይረሳል? ከሕፃንነቱ ጀምሮ በሐሰት ትርክት ያደገ ለበቀል ቀን እየቆጠረ የሚገኘው ትውልድ እንዴትስ ነው ያለፈውን የሚረሳው? በምንስ ይታረቃል? ይህን ጥያቄ አሁን ካለንበት የከረረ ጥላቻና የእርስ በርስ ጦርነት ውስጥ ሆነን ቀርቧል ለተባለው የኢትዮጵያ ትንሣኤ መጠየቃችን አንድ ታላቅ መልስ ስላለው ነው። በንጉሥ ቴዎድሮስ ዘመን ሁሉም ሰው እንዲፋቀር፣ እንዲዋደድ በትውልድ ላይ የተሰራው የሐሰት ትርክት ውሸትነቱ ተረጋግጦ ያለፈውም ሆነ አሁን ያለው ነገር ከሰዎች ልብ ውስጥ እንዲጠፋ የሚያደርግና ሁሉንም ነገር የሚያስታርቅ አንድ ታላቅ ነገር በአባቶቻችን እንደተዘጋጀ የሚጠቁም አንድ መረጃ አለ። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያን ወገኖቻችን እንደምን ቆያችሁን? ይህ በአባቶቻችን ለዘመናት በሚስጥር ሲከናወን ወይም ደግሞ ሲሰራ የነበረ በንጉሥ ቴዎድሮስ ዘመን ሁሉም ሰው ያለፈውን ነገር አይቶ ተደርቶ ልቡን የሚያነጻበትና እርስ በርስ የሚፋቀርበት ነገር ምንድን ነው ወደሚለው ሀሳብ እንሸጋገር። አንድ መሳሪያ እንግዲህ ነው ይሄን ነገር ሁሉ የሚያስተካክለው። ይህ መሳሪያ ዓለም ከተፈጠረበት ከአራተኛው ቀን ጀምሮ በየትኛውም ዓለም ከሰማይ በታች የሆነውንና የተደረገውን ስራ በዝርዝር የሚያሳይ ሲሆን መረጃውን የሚያሰባስበውም ዓለምን ከሚመግቡና በእያንዳንዱ ወር ሰማይ ላይ ከሚታዩ 12 ከዋክብት ጋር እየተገናኘ ነው። መሳሪያው ማንኛውንም መረጃ ተፈልጎ የሚገኝበትና ዓለም ተፈጥሮ እስኪያልፍበት ጊዜ ያለውን መረጃ አሰባስቦ የያዘ መሳሪያ ነው። መረጃውን የሚሰጡት ከዋክብትም በቁጥር 12 ሲሆኑ ስማቸውም እስካሁን ድረስ የትኛውን መጽሐፍ ላይ አልተከተበም። እነዚህ 12ቱ ከዋክብት ከሌሎች ከዋክብት የሚለዩበት ድንቅ ስራቸው ዓለም ላይ በሰው ልጆች ህይወት ውስጥ የምትሰራን እያንዳንዷን ጥቃቅንና ታላላቅ ስራ ልቅም አድርገው የመቅረጽና የመያዝ አቅም ያላቸው መሆናቸው ነው። በትክክለኛ የአቡሻህር መምህራን የአቆጣጠር ስልት የሰው ልጅ እድል የሚወሰን በአስራ ሁለቱ ከዋክብት ሲሆን ከዚህ የተለየ ሌላ የአቆጣጠር ስልት ቢኖርም ስለ ማንኛውም የሰው ዘር ግለ ታሪክ በምስል የተደገፈ መረጃ የሚገኝበትና የሚቆጠርበት ቀመር ግን ይህ ነው። ከመጀመሪያው ሰው ከአዳም ጀምሮ እስከ ምጽአት ድረስ የሚነሳው የእያንዳንዱ ትውልድ ታሪክ በእነዚህ ከዋክብት ውስጥ ተመዝግቦና ተቀርጾ የሚኖር ሲሆን ይህ አሰራር የቀመር ትምህርት በተገለጠበት በአዳም ሰባተኛው ትውልድ በሄኖክ የተገኘ ነው። ከዋክብቱ የሚወጡበትና የሚገቡበት መስኮት፣ የሚሄዱበት የአየር ክልል ተሰፍሮና ተቀምሮ ይታወቃል። እያንዳንዳቸው ዓመቱን ለ12 ተካፍለው ስለሚመግቡ በየትኛው ወር የትኛው ኮከብ እንደሚመግብ ወይም እንደሚሾም ለመረዳት ሲያስፈልግ እነዚህ ከዋክብት የሚመግቡትን ቀመር ከአሁን ከተሰራው ማሽን ጋር በማገናኘት ያለምንም መቸጋገር መረጃዎቹን በቀላሉ ማግኘት ይቻላል። በምሳሌ ለማስረዳት ያህል የመጀመሪያ ሰው አዳም በዚህ ምድር ላይ 930 ዓመት ሲኖር ምን ሰርቶ አለፈ የሚለውን ለመረዳት ሙሉ እንቅስቃሴው ከምስልና ከንግግሩ ጋር ተቀርጾ የምታገኝበት የመረጃ ማዕከል ተዘጋጅቷል። ማንኛውም ሰው የራሱንም ሆነ የሌላው መረጃ እንዴት ማግኘት እንደሚችል የሚያስረዳ ለዚሁ ተብሎ የተዘጋጀ ዘዴ ቢኖረውም በዋናነት ግን የሚፈለገውን ሀሳብ ከማሽን ላይ የተፈለገው ሀሳብ ተጽፎ እንዲፈልግ ማዘዝ ብቻ ነው።
አዳም ከተፈጠረበት ጊዜ ጀምሮ ማንኛውም የሰው ልጅ እስከሚኖርበትና እስከ ህልፈተ ህይወቱ ድረስ የተናገራትንና የተገበራትን ነገር ከሙሉ ምስሉ በእያንዳንዷ ቀንና ሰዓት የተደረገችውን ንግግር ሳትቀር ቁልጭ አድርጎ ያሳያል። ይህ አሰራር የተቀነባበረ ምትሃት እንዳልሆነም የምንረዳው እያንዳንዳችን ከውልደታችን ጀምሮ በየጊዜው የሰራነውን ሰርተን የረሳነውን ስራችንን ሳይቀር ከነ አለባበሳችን፣ ከነ ተክለቁመናችን፣ ከነ ሙሉ ንግግራችን፣ እንቅስቃሴያችን ቁልጭ አድርጎ ሲያሳየን ነው። ቴድሮስ ሲነግስ በሞቱት አባቶቹ ታሪክ የሚነታረከውን ትውልድ የሚያስታርቀውም ይኸው መሳሪያ ነው። በየዘመኑ የተነሱ ነገስታት ሰው በመሆናቸው ሳያጠፉ ያለፉ ናቸው ማለት አይቻልም። አብዛኞቹ ጥፋቶች ግን ባለማወቅ የተሰሩ እንጂ የአሁኑ ትውልድ እንደሚያስበው አንዱን ብሔር ከአንዱ ብሔር ለይተው ለማጥቃት ያደረጉት አልነበረም። ይህ ፍልስፍና አይደለም፣ በቀመር ከመረጃ መሰብሰቢያ መሳሪያ የተገኘ እውነት ነው። ይህ ስርዓተ ጥበብ በኢትዮጵያውያን ከተዘረጋ ዓመታት አልፈዋል። የሚጠበቀው ነገር ቢኖር ኢትዮጵያ በፈጣሪ ፈቃድ የሁሉም ሀገራት ልዕልት የምትሆንበት ቀን ብቻ ነው። ጥንታዊው ራእየ ሳቤላና ገድለ ሲኖዳ መጽሐፍ ላይ በቴድሮስ ዘመን ኢትዮጵያ ምን እንደምትመስል እንደሚከተለው አስቀምጦታል። ይህም መረጃ በማቴዎስ ወንጌል ምዕራፍ 24 ላይ የአንድምታ ሊቃውንት ራእየ ሳቤላንና ራእየ ሲኖዳን ገድለ ፊቅጦርን በመጥቀስ በመጠኑም ቢሆን አውስተውታል። መረጃው ምንም ዝርዝር አሰራኑንና ዘመኑን ገልጦ ባይናገርም ኢትዮጵያ ውስጥ ዓለምን አንድ አድርጎ የሚገዛ ቴድሮስ የሚባል ኢትዮጵያዊ ንጉስ እንደሚነግስ በግልጽ ያትታል። ለአርባ ዓመታት ያህል ቴድሮስ ይነግሳል። በዚያ ወራት ነብርና ፍየል፣ አንበሳና በሬ፣ በግና ተኩላ በአንድ ላይ ይውላሉ። እነዚህ አንዱ ከአንዱ ጋር ተቃራኒ ቢሆንም ያ ዘመን ግን የፍቅር ዘመን ከመሆኑ የተነሳ በጠላትነት አይተያዩም፣ ተስማምተው ይኖራሉ። ያን ጊዜ በዓለም ላይ የሚኖረውም አንድ ሃይማኖት ብቻ ነው። ያን ጊዜ የኢትዮጵያ ንጉስ ቴድሮስ በእምነት ልዩነት ያላቸውን ሰዎች ይሰበስባል። በቴድሮስ መሪነት ከሁሉም ሀገራት የተውጣጡ በሳል ሰዎች ዓለምን ወደ አንድ ስምምነት የሚያመጣ ሀሳብ ያቀርባሉ። ሀሳቡም በኤልያስ ዘመን እንደሆነው ሁሉም በየእምነቱ መስዋዕት ሰውቶ መስዋዕቱን የተቀበለለትና በመስዋዕቱ ላይ ምልክት የሚታይለት ትክክለኛ መሆኑ ይረጋገጣል የሚል ሀሳብ ነው። ያን ጊዜ ኢትዮጵያና እስክንድሪያ አንድ ሆነው በሚሰዉት መስዋዕት ላይ አነ ውእቱ ኢየሱስ ናዝራዊ ንጉሰ አይሁድ፣ የአይሁድ ንጉስ የናዝሬቱ ኢየሱስ እኔ ነኝ የሚል ጽሑፍ ይታያል። ሁሉም ይህንን የፈጣሪ ምስክርነት በማየት ሲያረጋግጡ እስከዚያ ዘመን ድረስ ፈጣሪያቸውን በመበደላቸው ወንድሞቻቸውን በማስቀየማቸው ተጸጽተው ንስሐ እንደሚገቡና ስርዓተ አምልኮታቸውን ሲፈጽሙበት ቤተ እምነታቸውን ሲመሩበት የነበረውን መጽሐፋቸውን በመቅደድና በማቃጠል ሁሉም ወደ አንዲቷ የተዋህዶ ሃይማኖት እንደሚመጡ ይናገራል። ምንም መስዋዕቱን የሚሰዋው የእስክንድሪያ ፓትርያርክ ከኢትዮጵያው ፓትርያርክ ጋር ሆኖ ቢሆንም የኢትዮጵያ ኦርቶዶክስ ሃይማኖትን ወክሎ የሚዋጋው ንጉስ ኢትዮጵያዊው ንጉስ ቴድሮስ ነው። ጦርነቱም የሚሆነው በተዋህዶ ሃይማኖት ተከታዮችና በሌሎች ቤተ እምነቶች መካከል ነው። ከሁሉም የዓለም ሀያላን ሀገራት ጋር የምትፋለመው ኢትዮጵያ ብትሆንም በእምነት ለሚመስሏት የተዋህዶ እምነት ተከታይ ሀገራትም ከለላ መስጠት የምትችልበት ዘዴ በአንድ ስውር ቦታ ውስጥ አስቀድማ ሰርታ ትጨርሳለች። የጦርነቱ መንስኤ ኢትዮጵያ ላይ የሚታዩ አዳዲስ ግኝቶችና በዓለም ላይ የማይታወቁ ታላላቅ ሮኬቶች ወደ ሰማይ መወንጨፍ ሲሆን ሁሉም ሀገራት የሚዋጉት ከኢትዮጵያውያን ጋር ሳይሆን ስጋ ለበስ ከሚመስሉና ከሰው እንቅስቃሴና ፍጥነት በላይ ከሚወነጨፉ ሰው ሰራሽ ምስሎች ጋር ነው። ያን ጊዜ ዓለም ከተፈጠረ ጀምሮ ኢትዮጵያ ታይተው የማይታወቁ ድንቅ ስራዎችንና የምርምር ውጤቶቿን ለዓለም ይፋ በማድረግ የዓለማችን ልዕልት ሀገር መሆኗን ታውጃለች። እነዚህ ብርቅዬና ድንቅ ስራዎቿ ከየትም የመጡ ሳይሆኑ ከማይታወቅ ዘመን ጀምሮ በየጫካውና በየበረሃው በየገዳማቱ ስውራን በሆኑ የቁርጥ ቀን ልጆቿ የተሰሩ ናቸው የሚል ጥንታዊ መረጃ ከገድለ ፊቅጦር፣ ከራእየ ሲኖዳ፣ ከራእየ ሳቤላ፣ ከራእየ ኤልያስ ውስጥ ይገኛል። ከላይ የተገለጸውን ታሪክ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ሁልጊዜም የምትናገረውና የምታስተምረው ቢሆንም አሰራሩ እንዴት እንደሆነ፣ በመቼ ዘመን እንደሚፈጸም ዘመኑን በቁጥር አላስቀመጠችም። ቤተ ክርስቲያኗ ይህን ዘመን ቀመሩን በሚያውቁት ሊቃውንቶቿ
መቁጠር ተስኗት ሳይሆን እነዚህ የቀመር ሊቃውንት ከላይ የተዘረዘረው ታሪክ የሚፈጸምበትን ጊዜ፣ ሰዓት፣ ዓመተ ምሕረት ቆጥረውና ዘርዝረው የጻፉትን የቁጥር መጽሐፍ ምዕራባውያን ከገጸ ምድር ስላጠፉት ብቻ ነው። በዚሁ ሁሉን ቀርጾ በያዘው መረጃ ሰጭ መሳሪያ ስለዚህ ዘመን፣ ስለ ንጉሱ፣ ስለ ቤተሰቦቹ፣ ስለ አነሳሱ፣ ስለ ጦርነቱ አጀማመር፣ ምክንያታዊ መንስኤ፣ ስለ ሁሉም ነገር ማብራሪያ የሚሰጡ ቀመራቸው ያለቀላቸው ብዙ መጻሕፍትና በብራና ተጽፈው በየገዳሙ ተቀምጠው ነበረ። ነገር ግን ይህን የማይፈልገው ሰይጣን ወዳጆቹን እያስነሳ በጦርነትም በዘረፋም በገንዘብም በማታለል ከምድረ ኢትዮጵያ እንዲጠፉ አድርጓቸዋል። ከነዚህ ውስጥ እንዲያውም ጥቂቶቹ በጣም በከፍተኛ ጥንቃቄ በአውሮፓውያን ምስጢራዊ ቦታ እየተጠበቁ ይገኛሉ። ወደዚህ ዘመን ክስተቶች ስንመለስ ሁሉም ሀገራት መስዋዕቱን አቅርበው ምልክቱ የግብጽና የኢትዮጵያ ፓትርያርኮች ባቀረቡት መስዋዕት ላይ ከሚታየው የፈጣሪ ምስክርነት በተጨማሪ ሁሉም የሃይማኖት መሪዎችና የእምነቶቻቸው ተከታዮች የአንዳቸው ከሌላው ሃይማኖት ልዩነት የተፈጠረበትን ምክንያት፣ ጊዜ፣ ሰዓት ከአስራ ሁለቱ ከዋክብት ጋር በሚያገናኘው መሳሪያ አማካኝነት ይመለከታሉ። በየዘመናቱ የሆነው ክስተት ቀርጾ በሚያስቀምጠው በዚህ መሳሪያ ካረጋገጡ በኋላ ሁሉም ዓለማት ወደ አንድ የሃይማኖት ስምምነት ይመጣሉ። ከሚያዩት ምስል በተጨማሪ ደግሞ ስህተታቸው ምን ላይ እንደነበረ መሳሪያው በተዘረጋለት አሰራር የሁሉንም ስህተት በንጽጽር ያቀርባል። ሁሉም የያዘው ሃይማኖት ስህተት መሆኑን ሲያረጋግጥ በየቤተ እምነቱ ተከታይ በእጁ ላይ የሚገኘውን የክህደት መጽሐፍ ወደ እሳት እየወረወረ ከጣለ በኋላ በቴዎድሮስ ንጉሠ ነገሥትነት ኢትዮጵያ የሁሉም ሀገራት ልዕልት መሆኗ በአዋጅ ሲነገር፣ ያን ጊዜ ይህ ስውር እንቅስቃሴ ኢትዮጵያ ውስጥ በይፋ ስራውን ይጀምራል። ይህ መሳሪያም በሚዘረጋለት የረቀቀ ዘዴ ይህም መረጃ ወደ ተፈለገው ቦታ ያደርሳል። በየቤቱ በሚቀመጥ ዘመናዊ መሳሪያ አማካኝነትም የተፈለገውን መረጃ ከመረጃ መስጫ ሰሌዳው ላይ በመጻፍ የማንኛውንም ግለ ታሪክ በምስልና በድምፅ መስማት ይችላል። ይህ መሳሪያ ችግር ከመስማት የሚያርፉበትና እፎይ የሚሉበት የስራቸው የአባቶቻችን ስራ ድንቅ ውጤት ነው። በዚህ ዘመን የኢትዮጵያን ልዕልና እንወስዳለን ብለው የሚነሱ ጠላቶች እንኳ ቢኖሩ አንድም ኢትዮጵያዊ ለጦርነት እንዲሄድ አይገደድም። ለጦርነት የሚዘምትን ጠላት አንድ ሰዓት ባልሞላ ጊዜ ውስጥ ሲያስፈልግ ከነ ህይወታቸው የሚመርክ፣ ሲያስፈልግ ውቅያኖስ ውስጥ የሚያሰምጥ፣ ሲያስፈልግ መሳሪያቸውን ቀምቶ እጅ ወደ ላይ የሚያስብል፣ ሲያስፈልግም ከጭንቅላታቸው ያለምንም ደም መፍሰስ የማሰቢያ ሰሌዳቸውን አውጥቶ መውሰድ የሚችል ስርዓተ ጥበብ የተገጠመለት መሳሪያ ነው። መሳሪያው ጠላትን የሚመልሰው በእንዲህ አይነት ጥበብ ብቻ አይደለም። ኢትዮጵያን ለመውጋት የሚሰሯቸውን የሮቦት ወታደሮችም አይናቸው እያየ ከፊታቸው እንዳይሰሩ በቀመር በመቆለፍ በእሳት በማቃጠል ተመልሰው እነሱን እንዲወጉ በማድረግ በነፋስ በህዋ ላይ በማንጠልጠል ጭምር ነው። ነገር ግን ይህ ዘመን የፍቅር ጠላትን የመውደድ ዘመን ስለሆነ ምንም ኢትዮጵያን ለመውጋት የመጣ ጠላት እንኳን ቢሆን ያለምንም ደም መፋሰስ እንዲመለስ ይደረጋል እንጂ ከዚህ በፊት እንደነበረው የከፋ ጦርነት አይነት የየትኛውም ሀገር ዜጋ እንዲሞት አይፈለግም። ኢትዮጵያ ልዕለ ኃያልነቷን ስታረጋግጥ ለሌሎችም ሀገሮች ፍቅርን በተግባር የምታሳያቸው ጠላቶቿን በመውደድና መግደልና ኃይልን መጠቀምን በታሪክ ብቻ በመንገር ነው ይላል። ይህን የሚለው እንግዲህ ፌላሌም ሊሞንም የተሰኘው ስለ መጪው የቴዎድሮስ ዘመን የኢትዮጵያ ትንሣኤ ምን እንደሚመስል በቀመር አቡሻህር እየተነተነ የሚያስቀምጠው መጽሐፍ ነው። ሁላችንንም ለኢትዮጵያ ትንሣኤ አበቃን።